ውድ የኢትዮጵያ የዓለም ብርሀን ቤተሰቦች እንደምን ከረማችሁ? የልዑልም የድንግልም ተወዳጆች፣ በዚህ ቪዲዮ የማዘጋጅላችሁ በኢትዮጵያ የዓለም ብርሀን መልእክት 3 ላይ የፍርድ አፈጻጸምና የፍርድ አፈጻጸም ሂደት ምክር ላይ በመልእክት 3 ገጽ 21 ላይ የተጻፈ ስለ እስልምና የተጻፈው የፍርድ ምን ይላል የሚለው በንባብ መልክ ለማቅረብ እወዳለሁ። ኢትዮጵያ የስላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዥ። እናንተ የእምነቱ አራማጆች ልብ ብላችሁ አድምጡ። በተደጋጋሚ እየገጠማችሁ ያለውን ውድመት ማስተዋል ተስኗችኋልና በዚህ የመጨረሻው የአፈጻጸም ሂደት ምን እንደሚመስል ስሙ፣ ተረዱ። እስልምና ፍጹም የተሳሳተ ብዙ ሰዎችን ለጥፋት የዳረገ እምነት ነው። እስልምና ተረት መሰል የጠላት ዲያብሎስ ድርሰት ነው ብንል ከእውነት አንርቅም። ሰውን አጥፍቶ እኔ እኖራለሁ የሚል፣ በገዛ ወገኑ ሞትን የሚያውጅ፣ ገነት በደም ጨቅጭቼ እገባለሁ የሚል ፍጹም የጥፋት እምነት ነው። በዚህ መሰረት ላይ ቆሞ ለሰው ጥፋት መሳሪያ ሰብስቦ በዚሁ ሁሉንም እምነት ጨፍልቆ በራሴ አምሳል ጠፍጥፌ እሰራለሁ የሚል ድርጅት ሲሆን፣ በውስጡም ያሉት ፍጹም የዲያብሎስ ሰራተኛ የሆኑ እውነት መስሏቸው የተሳሳቱ እንደ ባህል የያዙ ከዝርያ ጋር ያያይዘው የሚያዩ ሱኒ ሺያት በሚባል የዘር ሀረግ የሚፋጁ አንዱ አክራሪ ውሃቢያ፣ አንዱ ሺያት፣ አንዱ ሱኒ እያለ አንዱ ለአንዱ ሞት እየደገሰ የሚፋጅበት ገንዘብና እምነቱን በአንድ ሻንጣ አስጨብጦ በድሀ አገሮች ላይ የሚዘምትበት የጥፋት መሳሪያ ነው። ስለዚህ የዚህ እምነት ተከታዮች በመልእክቱ እንደታየው በሰበሰባችሁት መሳሪያ ራሳችሁ ታልቁበታላችሁ። እስከምትከስሙ ድረስ ከጥጋብ ተራራ እስክትወርዱ ድረስ አታችሁ ነታችሁ ትቢያ ላይ እስክትወድቁ ድረስ የሀብት የመሳሪያ ክምችታችሁ በኖ እስኪጠፋ ድረስ ትንፋሽ የማይሰጥ የጥፋት የውድመት እሳት ታዞላችኋል። ከእናንተ የሚያመልጡት እውነትን ከልባቸው የሚፈልጉ ፈጣሪን ከልባቸው የሚወዱ ቅን የዋ ትሑት የሆኑ የጥፋት ስራችሁን የማይወዱ ብቻ ይድናሉ። ወደ እውነተኛ የብርሃን መንገድ ተዋህዶ ኦርቶዶክስ ቤተ ክርስቲያን ይሰበሰባሉ። ትንቢተ ሕዝቅኤል ምዕራፍ 22 ከቁጥር 1 እስከ 5። ይህ እድል የሚገጥማቸው በመጪው የማበጠሪያው እሳት አልፈው የሚድኑ ብቻ ናቸው። እስልምናን የመንግስት እምነት ያደረጋችሁ አገሮች ህዝቦች፣ ጣፈንታችሁን ከየሀገሮቹ ዝርዝር ልታዩ ትችላላችሁ የሚለው አጭሩ ይህ መልእክት ከወጣ ከ16 ዓመት በላይ ሆኖታል። ለዓለም ለአዳም ዘር በሙሉ ፍርዱን ይሰማ ዘንድ በመላው የዓለም ቋንቋ ከ110 በላይ በሚሆኑ ቋንቋዎች በማህበራዊ ሚዲያ በሶሻል ሚዲያዎች ማለትም በዩቲዩብ፣ ፌስቡክ፣ ቴሌግራም፣ ዋትሳፕ እንዲሁም ሜጋ ድራይቭ ላይ በሁሉ ተሰራጭቶ በመላው ዓለም የደረሰና ማንም የአዳም ዘር እንግዲህ ፍርዱን አልሰማውም፣ የእግዚአብሔርን ፍርድ አልሰማውም፣ አላየውም፣ ማንም የማውቀው ነገር የለም ብትል የሚሰማ የለም እንደተባለ ሁሉ ፍርዱን ይሰማ ዘንድ ነው። ለጊዜው ለዛሬው ያዘጋጀሁት ቪዲዮ ይህን ይመስላል። በሌላ ቪዲዮ እስክንገናኝ ቸር ይቆያል።